İbrahim Aleyhisselam ያደረጉት ዱዓ ስለ ሀገር ሰላም ስለ ሀገር ደህንነት ነው። ፖለቲካው ዱዓው ሀገራችንን ሰላም አድርግልን ነው። መንፈሳዊ ዱዓ ደግሞ ጌታዬ ከሸክ ተጠብቀን። The very strong national security ሲኖር ብሔራዊ ደህንነት የተጠበቀ ሲሆን ሰዎች በነጻነት ጌታቸውን ያመልካሉ። ሰዎች ይቆሙክማሉ። ስለዚህ ኢብራሂምን ስለሚያቋ አስቀድሞ ሰላምን አድርግልኝ ከተማውና የመጀመሪያው በፖለቲካ ሳይንስ ጥናት ውስጥ አንዲት ሀገር ሀገር ለመባል ስንት ነገር አስፈልጋታል? ሁለት ነገር ሐላባል ተቻላችሁ ማሻአላ ሁለት ነገር ፈንክሽኒንግ ስቴት ነው የሚባለው በስራ ላይ ያለ ሰላማዊ ሀገር ለመባል ሁለት ነገሮች ያስፈልጋሉ። ሸካችን ዶክተር መሐመድ ጀማልዲን በጣም ውብ በሆነ መሳጭ በሆነ መንገድ የኢብራሂም አለይሂ ሰላም ታሪክ ሱራቱ ሰፋት አስቃኝተውናል። የኔ ርዕስ የሳቸው መንገድ ተከትዬ የሸኾቻችን መንገድ መከተል ይገባልና የኔ ርዕስ የሚሆነው የኢብራሂም ዱዓዎች የኢብራሂም ጸሎቶች ይሰኛል። ኢብራሂም አለይሂ ሰላም በርካታ ውብ የሆኑ ዱዓዎችን አድርጓል ቁርአን ውስጥ። እኔ ፎከስ ማድረገው ሱራቱል ኢብራሂም ላይ ይሆናል። ሱራቱል ኢብራሂም ሱራ አዚማ ወጀሚላ ሚን ሱወሪል ቁርአኒል ከሪም ቁርአን ውስጥ ካሉ ማግኒፊሰንት ፓወርፉል እና ቢዩቲፉል በጣም ውብ የሆኑ ማራኪ ሱራዎች መካከል አንዱ ሱራቱል ኢብራሂም ነው። አላሁ ተባረከ ወተዓላ ኢብራሂም አለይሂ ሰላም በብዙ አይነት መንገድ አልቋቸዋል። ካላቃቸው መንገድ አንዱ ቁርአን ውስጥ በኢብራሂም አለይሂ ሰላም የተሰየመ ሱራ መኖሩ ሱራተ ኢብራሂም የሚባል ምዕራፍ 14 ላይ እኔም ማስቀኛችሁ ከ35ኛው አያ ጀምሮ ያሉ የተወሰኑ አያቶችን ይሆናል ኢንሻአላህ። ኢብራሂም አለይሂ ሰላም በሶስቱም ሃይማኖቶች ማለትም በእስልምና በክርስትና በአይሁዶችም the central figure of their religion ይላሉ። የሃይማኖት አጥኞች ሲናገሩ የሃይማኖታቸው ማዕከላዊ አስተምሮት ናቸው ይላሉ። እንደ ሙስሊምነታችን ቁርአን ኢብራሂም አለይሂ ሰላም የሃይማኖታችን መሰረት መሆናቸውን ያስተምራሉ። እኚህ ታላቅ ነብይ አላህ ነብይ ሆነው ኢብራሂም አለይሂ ሰላም እጅግ በጣም spiritual person ነበሩ። deeply ጥልቅ የሆነ መንፈሳዊ ሰው ነበሩ። ረባንይ ነበሩ። ይህንን መንፈሳዊነታቸው ደግሞ ማኒፌስትድ የሆነው የተገለጸው ከእሳቸው የሚወጡ ዱዓዎችን ስናይ የእውነት ኢብራሂም አለይሂ ሰላም ቅድም ሼኻችን እንዳብራሩት በተግባርም እንዲሁም በዱዓም ጥልቅ መንፈሳዊ ሰው እንደነበሩ the spirituality excellency የመንፈሳዊነት ልቀት ጥግ ላይ የደረሱ ነብይ እንደነበሩ ያሳያል። ከነብዩላህ ኢብራሂም አለይሂ ሰላም ውብ ዱዓዎች መካከል ጥቂት ዘገንስና ረከ ሱራቱል ኢብራሂም 35ኛው አያ ላይ እንዲህ የሚል ቃል እናገኛለን። ወይዝ ቃለ ኢብራሂም ረቢ ኢብራሂም እንዲህ ባለ ጊዜ ጌታዬ ሆይ ربي جعل هذا بلدا امنا يجن كتما سلام يسفنبات صدتاوا دننتوا يتطبقش كتما ادرغلني بمعنى لقدستيتوا كتما لمكه دعاء ادرغ لببل يح دعاء ابراهيم عليه السلام يادرغوت دعاء سلا هاجر سلام سلا هاجر دننت نو دعاءو نيتورو مندنو بيبال اتس بوليتيكال نيتور نو በባህሪው ዱዓው ፖለቲካዊ ነው። ዱዓው ፖለቲካዊ ነው። ቀጠሉና ደግሞ ወጅኑብኒ ወበኒ አንአዕቡደ ላስናም እኔንም ሆነ ልጆቼን ጣዖት ከማምለክ አንተው ጌታዬ ሆይ ጠብቀኛል። ይሄ ዱዓ ደግሞ በባህሪው ፖለቲካዊ አይደለም፣ ስፒሪቹዋል መንፈሳዊ ዱዓ ነው። ኢብራሂም አለይሂ ሰላም ሁለቱንም ጆይን ያደረጉት አገናኙ። ፖለቲካዊ ዱዓው ሀገራችንን ሰላም አድርግልን ነው። መንፈሳዊ ዱዓ ደግሞ ጌታዬ ከሸክ ተጠብቀን። አልተመቻችሁ ነው ዱዓ? ውብ የሆነ ዱዓ ነው ያደረጉት። የሚገርመው ግን ያስቀደሙት የሀገርን ሰላም እና ደህንነት ነው። ጌታዬ ሰላም አድርግልኝ ነው ያሉት። ለምን? በየትኛውም ሀገር ፖለቲካል ኢንስታቢሊቲ ከተፈጠረ የፖለቲካ አለመረጋጋት ከተፈጠረ ሰዎች ሃይማኖታቸውን የሚያመልኩትን ስርዓት በአግባቡ ኤክሰርሳይዝ ማድረግ አይችሉም። ሰዎች ወደ መስጂድ መጥመም አይችሉም፣ ምክንያቱም ችግር ካለ። ስለዚህ ሀገር ሰላም ሲሆን the very strong national security ሲኖር ብሔራዊ ደህንነት የተጠበቀ ሲሆን ሰዎች በነጻነት ጌታቸውን ያመልካሉ፣ ለክብሩ በመስጂድ መጥተው ይደፋሉ። እንደዚህ ተሰብስበው ቁርአንን
ሰዎች ይቆሙቁማሉ። ስለዚህ ኢብራሂምን ስለሚያቋስቀደሙ ሰላምን አድርግልኝ ከተማውና ቀጠሉና ደግሞ እኔና ልጆቼን ከሽርክ ጠብቀን ተመልከቱ። ኢብራሂም አለይሂ ሰላም አሁን አንብያ የነቢያት ሁሉ አባት የተውሂድ አባት ሆነው እኔና ልጆቼን ከምን ጠብቅልኛል? ከሽርክ ጠብቅልኛል። ዱዓ ልናደርግበት ከሚገባው ነገር ምንም እንኳን እኛ ላኢላሃ ኢላላህ ያለን ሙስሊሞች ብንሆንም ጌታዬ ሆይ ወጅኑብኒ ወበኒየ አን አዕቡደ ላስናም ብለን ዱዓ ማድረግ አለብን። እኛም ሆነን ከእኛ በኋላ የሚመጡ ዙርያዎች ጣዖት የሚባል ነገር ሽርክ የሚባለውን ነገር እንዳይነኩ እንዳያዩት ዱዓ ማድረግ ያስፈልጋል። ለዛ ነው ኢብራሂም አለይሂ ሰላም የሀገርን ሰላም ካስቀደሙ በኋላ ወዲያውኑ የሽርክን አደገኝነት በዱዓ የገለጹ። ልብ በሉ በፖለቲካ ሳይንስ ጥናቱ ውስጥ ዛሬ ፖለቲካ ብዝቻለሁ አስተግፍሩላህ ላ ሐውላ ወላ ቁወተ ኢላ ቢላህ። ለማንኛውም ግን በፖለቲካ ሳይንስ ጥናቱ ውስጥ ዩኒቨርሲቲ ስንማር ምን አሉ መሰላችሁ? አንዲት ሀገር የትኛውም ሀገር ትክክለኛ ሀገር ነው የሚባለው አንዲት ሀገር ወይም ጋቨርንመንት ፈንክሽኒንግ ስቴት ነው የሚባለው በስራ ላይ ያለ ሰላማዊ ሀገር ለመባል ሁለት ነገሮች ያስፈልጋሉ። ስንት ነገሮች? ሁለት ነገሮች። የመጀመሪያው በፖለቲካ ሳይንስ ጥናት ውስጥ አንዲት ሀገር ለመባል ስንት ነገር ያስፈልጋታል? ሁለት ነገር። ሐላባ አልተቻላችሁ ማሻአላ። ሁለት ነገር የመጀመሪያው a very strong national security ነው። ጠንካራ የሆነ ብሔራዊ ደህንነት መኖር አለበት ሀገሪቷ ላይ። ሰዎች በነጻነት መስጂድ የሚሄዱበት፣ ሰዎች በነጻነት ትምህርት ቤት ስራ የሚሄዱበት፣ ሰው በሰላም ወጥቶ የሚገባበት ሀገር ያስፈልጋል የመጀመሪያው። ሁለተኛውን አሁን አልናገርም ዝም ነው ማለት በኋላ ላይ መጣዋለሁ። የመጀመሪያው በፖለቲካ ሳይንስ ጥናት ውስጥ ሰላምና ደህንነት ነው አሉን። ከኢብራሂም የበለጠ ምርጥ ፖለቲከኛ አለ አላላችሁም? ግን ከኢብራሂም የበለጠ አርቆ የሚያስብ የለም። በጣም ፋር ሳይትድ ነው። ኢብራሂም መጀመሪያ ላይ ለሀገር ያስፈልጋል ያለው ምንድነው? ረቢ ጃዕልኒ ሃዛ አልበለድ አሚን፣ ይህችን ሀገር ምን አድርግልኛል? ሰላማዊ አድርግልኛል። ሰላም የሰፈነበት ይሆናል። ከዛም የሚቀጥለውን ዱዓ ደግሞ ተመልከቱ። ረበና ጌታችን ሆያል إني أسكنت من ذريتي بواد غير ذي ذرع من ماينت أزمرا يللبت سفرا لاي جيتاچن ሆይ እኔ እኮ ዝርያዬን አስቀምጫለሁ አለ በመካ። ቀደም ሼኻችን እንዳብራሩልን አስቀምጫለሁኝ። ተመልከቱ እዛ በረሃ ላይ አኑር ያለሁኝ ምንን ዝርያዬን አለ። አሁን ስለ ዝርያ አንድ ነገር ቆም ብለን ማሰብ አለብን። ዙርያ በጣም ማተር ያደርጋል። ሰው የሚፈጥረው ምን አይነት ዙርያ እንደሆነ ቆም ብሎ ማሰብ አለበት። እኛ ስለ ራሳችን ብቻ ሳይሆን ስለ ዙርያችን ማሰብ አለብን። ከኛ በኋላ ስለሚመጡ ትውልዶች ማሰብ አለብን። የት ነው ዙርያችንን እናስቀምጣቸው? ይመስለኛል ወህደቱል ኒሳ ዋና ዓላማው የቁርአን ህብዝ ማዕከልን በሐላባ ከተማ ውብ አድርጎ መገንባት ነው። ዓላማው ምንድነው? ከጀርባው ሰዎች ልጆቻችን ቁርአን ይማሩ፣ ልጆቻችን ቁርአንን ያጥኑ፣ በተርቢያ ይደጉ፣ ተውሂድን ያዙ፣ የሽርክን አስከፊነት ይመልከቱ፣ የነብዩን መንገድ አለይሂ ሰላቱ ወሰለም ይከተሉ። ከዛስ የምናፈራው ትውልድ እጅግ በጣም ውብ የሆነ ትውልድ ይሆናል። አላህን የሚፈራ መልእክተኛው አለይሂ ሰላቱ ወሰለም የሚወድ ትውልድን እንፈጥርበታለን። ይሄንን ማዕከል ይሄንን መርከዝ አያችሁ፣ ለዙርያ ማሰብ ማለት ይሄ ነው። ስለ ዙርያ መጨነቅ ማለት ይሄ ነው። ኢብራሂም አለይሂ ሰላም ስለ ራሳቸው ብቻ ሳይሆን ስለ ጀነሬሽን ስለሚመጣው ትውልድ የሚያስቡ አርቀው የሚያስተውሉ ነበሩ። እናም ረበና ኢኒ አስከንቱ ሚን ዙርየቲ ቢዋዲ ገይሪ ዚ ዘርዒ ዒንደ በይቲከ አልሙሐረም ረበና ሊዩቂሙ ሰላም። እዛ የተባረከ የሆነው ስፍራ ላይ በይተ አልሐረም ዘሬን የተውኩትኝ ሰላትን ስታብሊሽድ እንዲያደርጉኗል። የሰላት ማዕከሉ ቦታ ላይ መካ ሆነው ካዕባ ሆነው የመንፈሳዊነት ማዕከል የሆነችው ከተማ ላይ የተባረከችው የሆነችው ከተማ ላይ ትውልድ በሰላት ተባርኮ እንዲወጣልኝ እፈልጋለሁ። ሊዩቂሙ ሰላም። ከዛስ ፈጃል አፍኢደተ ሚንና አላሁ አክበር። የሚገርም ነው። አሁን መካ ላይ የምታዩት በየቀኑ የሚደረገው ሰላት አምስት ወቅት ሰላት ቀጥ ተደርጎ ለዓለም ሁሉ ተምሳሌት የሆነው ሰላት የአምልኮ ስነ ምግባር የአምልኮ ስርዓት የኢብራሂም የዱዓ ውጤት ነው። የኢብራሂም ምንድነው? የዱዓ
ውጤት ነው። እዛ ቦታ ላይ ዘሬን ትቻለው ሰላት ከሱ ባለ የሚመጡም ዝርያዎች ሆኑ ሰላትን ስታብሊሽድ እንዲያደርጉ ነው። ፈጃል አፍኢደተ ሚነና ሲታው ኢለይሂ አላሁ አክበር። ይሄማ በጣም ነው የሚገርመኝ። የሰዎች ልቦና በፍቅር ወደዚች ከተማ የሚተሙልኝ አድርግልኝ። ቆይ ልብ በሉ። በፍቅር የሰዎች ልቦና ወደዚህ ከተማ የሚዘነበል አድርግልኝ አሉ። የሚገርመው ነገር በየአመቱ ሰዎች በሚሊየን የሚቆጠሩ ሙስሊሞች ዘር፣ ቀለም፣ ቋንቋ፣ ጾታ፣ ጂኦግራፊካል አቀማመጥ፣ ድሃ፣ ሀብታም፣ ነጭ፣ ጥቁር ሳይል በየአመቱ በሚሊየን የሚቆጠሩ ሰዎች እዛ ስፍራ ላይ ስትመለከቱ ይህንን ዱዓ አስቡ። ወንድሞች እህቶች፣ ከዱዓ የበለጠ ኃይል፣ ከዱዓ የበለጠ መሳሪያ፣ ከዱዓ የበለጠ ጉልበት